ሀይ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ስት ይበልልኝ በያላችሁበት። እኔ ከፈጣሪ ይመስገን ሁሉ ሰላም ሁሉ መልካም ነው። እንኳን ወደ ዳግማዊ ቻናል በሰላም መጣችሁ። ስለምታበረታቱ ስለምትሰጡን አስተያየት ከልብ እናመሰግናለን። ዛሬ ማለት ነው ልደሬ ነው፣ አብረን እናከብራለን። Okay, ready? 1, 2, 3. Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you. Oh. No. Wish. Yeah. Mm. Wish.